እዚህ ሰፈር ነው የምትኖሪው? እዚህ እንደዚህ ደሃ ሰፈር? አዎ እዚህ ነው የምኖረው። ኦኬ ለስላሳ ይበቃሽ ሳጥን አርግላት። አረ አረ ይበቃል ይበቃል ይበቃል። ኦኬ ኦኬ እሺ። ወይ መልክ? አዎ የሆነ ቀልድ ልንገር እስቲ። ኦፍ ኮርስ የሚያስቀኝ ሆነ ቶሎ በይ። ለስላሳ አስተ የሆነ ያጎቴ ልጅ ነበር እና እንደዚህ ለስላሳ እየጠጣ ዝንብ ገባበት። ኦኬ ዝንብ ኦኬ ዝንብ ኦኬ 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 አውጣትና መጣት ትፊ ቢላትስ? ምንድን ነው ያልሽ? ይሄ ምስራች ነው። ኢትዮጵያዊነን ካፓሲቲ መስርታ ባለፉት ሳምንታት በሰሜን ሸዋ በጎጃም ያያችሁት ዝናብ የተፈጠረ ሳይሆን እኛ ያዘነብነው ነው። ሰሜን ሸዋ ባለፉት ለሶስት ቀናት ዝናብ ካያችሁ እኛ ያዘነብነው ነው። ኦፊሻሊ በሚቀጥሉት ለሳምንታት እናስመርቀዋለን ወይ እናስጀምረዋለን። ቴስት አድርገን ውጤት አይተንበታል። ኢትዮጵያም ዳመና ማዝነብ ቻለች ማለት ነው። ባለሱቅ ባለሱቅ አቤት አቤት አስተዋወስከኝ? አላስተዋወስኩም። በደንብ ይይ እንዴ አላስተዋወስኩም። እንዴ የፍቅረኛሞች ቀን ጊዜ ቫላንታይን ቀን ጊዜ ዛሬ አመት ኮንደም አለ ወይ ስልህ አልቋል አላልከኝ? አዎ አስተዋወስኩ። ምን ልርዳ? ዳይፐር ስጠኝ። እናቴ ሂድና ስኳር ገዝተና አድረኛለች ከሱቅ። እኔ ስኳር ለመግዛት ከቤታችን ስወጣ ቀጥ ብዬ ሱቅ ቤት አልሄድም። ከቤታችን ጎን ከደረጃ ወርጀ ጎን ላይ ጎራልና በር ከፍታለሁ። በኢማጂኔሽን ማለት ነው። በር ከፍትና ራሴ ከካካካር ያስነሳለሁ። እስከ ሱቅ ድረስ ድምጽ ያወጣው እስከ ሱቅ ቤት ድረስ ድምጽ ያወጣው ውያል ቢነዳው ይላል። ሱቅ ቤትም ዘው ቢያል ገባ ፓርክ አድርጌ መኪናዬን ሱካሬን ገዝቼ ስመለስ መኪና አስነስቼ እና የነዳው ድምጼን እያሰማው እየሮጥኩ ነው የምሄደው። መሀል መሀል ላይ ደግሞ ማርሽ ቀየርኩ አን እያልኩ ሆይ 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 ሆ